ስለሞላ ይሄ ግን በጣም ሪል ትንቢታዊ መንፈስ ነው። ባለፈው ስናደርግ እንደነበረው የሆኑ ሰዎች እዚህ ጋር መጣው ይመስከራሉ። አሁን በማወጣው ቃል አሁን በማወጣው አዋጅ ሃሌሉያ ኢየሱስ ክርስቶስ ጌታ ነው። እውላችሁ አንዳንድ ነገሮች አንዳንድ ነገራቸውን ባይሰጡህ ስለሌላቸው ነው። አንዳንድ ነገሮች ጋር ሄደህ አንዳንድ ነገሮቻቸውን ላንተ ባይሰጡህ ስለሌላቸው ነው። መጽሐፍ ቅዱስ ድሃን አትጠይቀው ድሃ ነውና ይላል። ድሃ ድሃ ስለሆነ አይሰጥህም፣ ከፍቶብህ ሳይሆን ስለሌለው ነው። መጽሐፍ ቅዱስ ነው የሚናገረው። ድህነትን ከገንዘብ ጋር ብቻ አታገናኙት። ማንኛውም ድህነት ድሃ ጋር ሄደህ ባይሰጥህ ስለሌለው ነው። ስለዚህ ስለሌለው ነው ያልሰጠህ እንጂ ከፍቶብህ አይደለም። አቅም ሪሶርስ ኃይል ሀብት ስለሌለው ነው ያልሰጠህ ነው የሚለው። ሃሌሉያ። እኔ ዛሬ የምናገረው ይህን እንደ መግቢያ ወስጄ ዛሬ በላያችሁ ላይ የምተነብየው ሀብት እያላቸው ሪሶርስ እያላቸው አቅም እያላቸው ጉልበት እያላቸው የከለከለ ማለት ነገር አለ። ዛሬ አውጅ ያለኝ እግዚአብሔር ወደ አለው ሂደ ፊት አፍሮ ላትመለስ፣ ወደ አለው ሂደ ሳይሰጥ ላትመለስ፣ ወደ አለው ሂደ ሃሌሉያ የሆነ ነገር ሳትይዝ ላትመጣ፣ ዛሬ ከልካይ መንፈስ ተወጋ። ሰራዊት አለው እዚህ መካከ ብድግ በልና አልከለከልም በላን፣ አልከለከልም በለኛን፣ አልከለከልም በለኛን፣ እሄዳለሁ በላ እንዲህ እባክህ ይዤ እመጣለሁ በላ። ነገሮች አቅማቸውን ይሰጡኛል፣ ሪሶርሳቸውን ይሰጡኛል፣ ኃይላቸውን ይሰጡኛል፣ ጉልበታቸውን ይሰጡኛል። አራዲያን ዛሬ ያለመከልከል መንፈስ ወረደብህ። እያለሁ አይከለከልህም። ሃሌሉያ ሃሌሉያ። በእነዚህ ቀናቶች አንድ ነገር እጅ ገባ፣ ተሰጠህ ተሰጠህ። ሰራዊት አልከለከልም በለ። አሜን ሃሌሉያ። ዞር በለና ፊት አያፍርም በለው። አይዞ ፊት አያፍርም በለው። አንዴ ፊት አያፍርም በለው። አንዴ ማካራ ዲላባስ ሃሌሉያ። አሁን ቁጭ በሉ። ኢየሱስ ጌታ ወይ። ይሄ ነገር ሆነ፣ ይሄ ነገር ሆነ። ትሄዳለህ። ሃሌሉያ። ይዘህ ትመጣለህ። ገንዘብ አይደለም ማወራ። ለምሳሌ ሪሶርስ ያለው ሪሶርሱን የሚከለክል ነገር ኢየሱስ ጌታ ሃሌሉያ ሃሌሉያ። ለምሳሌ ክሪስ ናይም በገና ምታው ክፍት ነው። በገና ውስጥ ምን ሪሶርስ አለ? ሙዚቃ ሙዚቃ። እሺ ክፍት አይደለም ዝም ብለህ ምታው። እሺ ያለው ነው የሚሰጠው። እንደዚሁ ምታው ነው ያልኩ። ዝም ብለህ ድውም አድርገው አልበራ ማለህ አልሰጠውም። ዛሬ ግን ተሰበረ። በቃ ተሰበረ። ዛሬ እንደዚህ የሚያወጣውን ነገር አላወጣ ያለ ነገር፣ እንደዚህ አልሰጥ ያለ ነገር ዛሬ ተሰበረ። ሰራዊት አለ ወይ? ሰራዊት አለ ወይ? ሃሌሉያ። ትሄዳለህ፣ ሪሶርሱን ይሰጣል። ትሄዳለህ፣ አቅሙን ይሰጣል። ትሄዳለህ፣ ጉልበቱን ይሰጣል። ማራ በቃ ሰጠህን። ሂድ ማኪራሳ ጄና ማስ ቴንክ ዩ። እንዴ በመተማመን ነው የመጣው። እሱ አሁን የመጣው በመተማመን ያራዲ ለባስ በመተማመን ምን ሊያረግ ዲው ሊያወጣ ግው ሊያወጣ። ኢየሱስ ጌታ እንዲህ በመተማመን ሂደ። አላወጣ ያለ አቅሙን፣ አላወጣ ያለ ሪሶርሱን ዛሬ ሪሶርሱን ሰጠ፣ አቅሙን ሰጠ። ሃሌሉያ። ቁጭ በሉ። ሱፕራዲ ሃሌሉያ ሃሌሉያ። ቢጃማ ለብሰህ በማለዳ ተነስተህ ቧንቧ ስከፍት እንዲህ ብለህ ለዛውም አሰገህ ቧንቧ ውሃ ይወጣል ብለህ ሪሶርሱን ልታገኝ ስትከፍተው ቢከለክልህ ታፍራለህ። አቅ ፕሮግራሙ ሁሉ ይበላሻል። ከዚህ በኋላ ወደ ሄድክበት ነገር የሄድክበትን ይዘህ ትመጣለህ። አራበ ወደ ሄድክበት ነገር የሄድክበትን ይዘህ ትመጣለህ። የሄድክበትን ይዘህ ትመጣለህ። አንድ ሰው ካለ አልከለከልም፣ አቅሙን ይሰጠኛል፣ ኃይሉን ይሰጠኛል። አሜን።
ሆነባችሁ። ቁጭ በሉ። ሴላ ብራዲ ለበስ ለብራዲናማስ ለብራዲናማስ ሃሌሉያ ሃሌሉያ። መርገም ነው እግዚአብሔር ይስበረው። ሃሌሉያ። ሰው ከወደቀ በኋላ ከውድቀት በኋላ የመጀመሪያ ያጋጠመው ነገር ዘፍጥረት 4 ቁጥር 12 ላይ ምድርንም ታርሳታለህ ኃይሏንም ትከለክልሃለች ተባለ። ምድርን ታርሳታለህ፣ ስታርሳት ያለውን ኃይል ትከለክልሃለች፣ ፍሬዋን አትሰጥም፣ ቅጠሏን አትሰጥም አለ። ለምን ተረግማለች አለ። ዛሬ እናገራለሁ፣ አንተ በአዲስ ኪዳን ያለ ታርሳለህ፣ ይሰጣል፣ አቅሙን ይሰጣል፣ ምድር ፖቴንሻሏን ትሰጣለች፣ የሆነ ነገር ኃይሉን ይሰጣል። አልከለከልም አልከለከልም ወስጀዋለሁ፣ አልከለከልም። ማራማዛ ሪብራዛ በተማመን ዘርተ አርሰ ፍሬ ማጣት በፈጹም አትከለክልም። ያረስካት ምድር ታወጣለች። ሳናዲላ ባሽ ራባራባስ ምድርን ትቆፍራታለች፣ ማዕድኗን ትሰጣለች። ሃሌሉያ። ኤ ሆነ ማዚካል ምሳሌ። አሁን አንዱ ምን መታው መንፈስ በተራ በተራ ለመታው ነው። ኢየሱስ ጌታ ምሳሌ 3 27 ምሳሌ 3 27 ማካቲ ካራስ ለተቸገረ ሰው በጎ ነገር ማድረግ ሲቻልህ ለተቸገረ ሰው በጎ ነገር ማድረግ ሲቻልህ አራሳራባች ነገ ተመለስ አትበለው፣ አትከልክለው ይላል መጽሐፍ ቅዱስ። ዛሬ ሃሌሉያ ሲቻላቸው ነገ ያሉን ነገሮች በሙሉ ሀራዴረ ሲቻላቸው ያመላለሱን ነገሮች ነገ ተመለስ ያለ፣ ከነገ ወዲያ ተመለስ ያለ፣ ከዛ በኋላ ተመለስ ያለ ዛሬ ይመታል። ዛሬ ነው የምፈልገው። አምጣ ሰራዊት አለ ወይ? የታከተው ሰው መመላለስ የታከተው እየቻለ ሪሶርሱን መስጠት እየቻለ አቅሙን መስጠት ነገ ከነገ ወዲያ የዛሬ ወር የዛሬ ዓመት የሚልህ ዛሬ ተመታ። የቀጠሮ መንፈስ ተመታ። ነገር ፈጠነ፣ ነገር ቸኮለ፣ አይንዛዛም። ያና አዝዛዛታ መንፈስ መታውት ዛሬ ማካ መታውት ዛሬ ሃሌሉያ። ዞር በልና ሪሶርሱን ይሰጣል። ነገ ተመለስ አይልም በለው። አቅሙን ይሰጣል፣ የሚችለውን ይሰጣል፣ ኃይሉን ይሰጣል። ነገ ተመለስ አትባልም በለዋን፣ አትመላለስም በለዋን፣ አትመላለስም በለዋን። አንተ የምትመላለሰው እግዚአብሔር ጋር ነው። ራባጃ ራባስ ዛሬ ይወለ ሰራዊት አልከለከልም በለኝ፣ አልከለከልም በለኝ። አሜን። ሲቻልህ ሲቻልህ ነገ። አንዳንዱ ሰው ቀለል ብሎ ነገ ይላል። ፈራጄ ዛሬ ይገደዳል፣ ዛሬ ይገደዳል። ላንቺ የሆነ ነገር ይገደዳል። መስሪያ ቤት ይገደዳል፣ መንግስት ይገደዳል፣ ሰው ይገደዳል፣ ምድር ትገደዳለች፣ ሰማይ ይገደዳል። ቃል ወጧል፣ ቃል ወጧል። ነገ አይልም፣ ከነገ ወዲያ አይልም፣ የዛሬ ወር አይልም፣ በኋላ ተመለስ አይልም። ዛሬ በሄድክበት ሰዓት አቅሙን ይሰጣል። አሜን። አንዳንዱ ለምን ነገ እንደሚድን ራሱ አያውቅም። ፖቴንሻል አሁን ይውልህ። አንዳንዱ ሰው የሚመስለው የሆነ ሰው ጋር ሄዶ ብድር ሊጠይቅ የሆነ ሰው ጋር ሄዶ፣ እሱን ብቻ አይደለም ምልም ምድር ምድር ውሃ ሰማይ፣ ማንም ነገ ተመለስ ላይልህ በሄድክበት ሰዓት አቅሙን ሊሰጥህ ጉልበቱን ሊሰጥህ ዛሬ የቀጠሮ መንፈስ ተመጣ። ሊፈረድልሽ ነው። አቤት አቤት! አላቅምን እንደሆነ ራባጃ ራስ ሃራባጃ ሃሌሉያ ሃሌሉያ። አንቺ ዛጋል ነይ፣ ጸጉሯማ ነይ ነይ፣ አንቺ ማኪራባስ ሌፓዳራባስ ሊፈረድልሽ ነው ስል አንቺ መጣሽብኝ። ነይ ዚጋ ማጃ ልክ ይህን ቃል ሳወጣ አንቺ ላይ ላይ መጣሽ። ማካት ሊፈረድልሽ ነው።
አይዘገይም አትመላለሽ ከዚህ በኋላ በቃ ራባሳ በቃ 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 ፈራህ አይደል በለው እየሄድክ አፍረት መለሳለህ እየሄድክ ነገት ባላለህ እየሄድክ ማናማናማና መሳ ሂደ ባምቧ ከፍተታጣለህ መብራታ ብርተ መብራታ አይመጣልህ ዘርተ አይታጨግም ዛሬ ግን ተሰበረ ወስጂዋል ራሴ ሃሌሉያ ቁጭ በሉ በገናው ይቀመጡ በገናው ድርዳሪ ይሁን ጲኔል ይቁጭ በል ተመጣለ ቡጃሊና ማዘ ሪብራዲና ማስ ላፕራዲና ማስ ሃሌሉያ ኢየሱስ ማን ነው ነገ ተመለስ አትበለው ተነግሮት እኮ ነው ዛሬ ለኔ አንድ ተነገረልኝ ነገ ተመለስ አትበለው ስለምችል ሲቻለ በጎ ነገር ማድረግ ሲቻለ ለምንድን ነው የምታመላልሰው አትከልክለው ይላል ዛሬ ሰውየውን ልቡን ያዘ እግዚአብሔር የሰውየውን የነገሩን ልብ ያዘ እግዚአብሔር ላያመላልሰኝ ነገሮችን ወደኔ አጋደላቸው አጋደላቸው ዘመን ወደ ፓስተር ዳኜ ዘመን ተናገር በራስህ ላይ ወደ ጆርጄ ዘመን Inama Puncha Ajuke Arama Terabas Arajanamas Tentorre Akadialobas Lepasata Atikalakam Lopadi Hallelujah Kuchwa ማካጂ ለፕራሳ እስራኤል አያያያ እስራኤል የመጨረሻ ሊወጣ ሲል እንዲውም አይወጣም ተባለ ነውር ነው ተባለ እንዲውም አይወጣም ካጃጃጃ ዛሬ አለ ሃሌሉያ የግብጻውያንን ንብረትና ሀብት ትበዘብዛለ ሀራባራባስ ወረድልና እነሱም አይከለክሏችሁ ለምን ነው ሲባል ሃሌሉያ ሽጉጥ ስለያዛችሁ ነው የጦር መሳሪያ ስለያዛችሁ አረ የማስከለክል ሞገስ ላያችሁ ላረጋለሁ የማስከለክል ሞገስ ላያችሁ ላመጣለሁ ዛሬ እማትከለከለው ብልጥ ስለሆንክ ሳይ ሞገስ ያርፍባል ይሰጣል አትከለከለም ለምን ሞገስ ወስጄዋለሁ ጠላቢ ሳትሆንም እክን ብልብር ያለመት በረሮ መንፈስ ጠላቢስ መንፈሳ ከብደት ሄዳለ ገስፈት ሄዳለ መስራቤ ከብደት ገባለ አለቃሽ ጋር ከብደሽ ማሃንዳሳ አብራንዳሳዲ ለፓዳዳ ይዘሽው እግዚአብሔር ሃሌሉያ አጠገብያል ማትከለከለው ብለው አንድ ሲስተማቲክ ስለሆንክ አይደለም ጮሌ ስለሆንክ አይደለም ብልጥ ስለሆንክ አይደለም የእግዚአብሔር ፌቨር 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 ሞገስ ያርፍባል ሞገስ ያርፍባል እያወለቁ ይሰጣዋል እየነጠቀ አይደለም እያወለቁ ይሰጣዋል እያወለቁ ይሰጣሻል ማካዳራባስ እያወለቁ ይሰጣሻል እያወለቁ ይሰጣዋል እያወለቁ ይሰጣዋል ሞገስ ከነም ተጠብቀው ነው ሞገስ ጥረት የሌለበት ግረት የሌለበት የሰው ችሎታ የሌለበት ተቀባይነት ተወዳጅነት ተሰሚነት ፌቨር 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 ሞገስ ያምላከ ሞገስ አይከለክሏችሁ አይከለክሏችሁ ለምን ሞገስ ሰጥቻችኋል በስ በግብጻው ያላይ ሞገስ ሰጥቻችኋል በግብጽ ላይ ሞገስ ሰጥቻችኋል አይከለክሉሽም አይከለክሉሽም
የሰራው በትን ተበላው ምናምን አትልም ከዚህ በኋላ እንደዛ አይደለም ሃሌሉያ ማውራው ሃሌሉያ ሃራባጃ ራባስ ለፕራሳላባጃ ረፕራሳላባጃ አረ ሞገስ ፌቨር ተወዳጅነት ተቀባይነት ተሰሚነት ነግር ያለው ከዚህ በፊት ሞገስ የኮትና የሱሪ ውጤት አለ የዶቼ ጋቫና ሽቶ ውጤት አይደለም ያ ዲልፕስቲክ ያቀባብ የጸጉር መንዘናተፍ ውጤት አይደለም ሞገስ ማለት የውስጥ ቁንጅና የውስጥ ውበት ወደ ላይ ሲወጣ ውስጥ ሲዋብ ውስጥ ሲዋብ አምላክ ካንተ ጋር ሲሆን አንድ ተጨማሪ አካል ካንተ ጋር ሲሆን አንድ ተጨማሪ ፕሬዘንስ ካንተ ጋር ሲሆን ሞገስ ይባላል ያኔ ትከብዳለህ መጣ አትባልም መጡ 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 እየመጡ ነው እሱና እግዚአብሔር እየመጡ ነው እሱና እግዚአብሔር እሱና ህልውናው አብረው እየመጡ ነው ይባላል ጥላቢስ መንፈስ ይወጋ ድብርታ መንፈስ ይወጋ ታጃ ደመቅ ብዬ ነው የሚሄደው አትበል ማጃካ ደምቃል በፕሬዘንሱ በሞገሱ ደምቃል ታላሳት ፕሬዳናማስ ለፕራሳ ላብራዛ ላብራሳ ወጥባሉ እስራኤል ግብጽ ጋር ሄደው ተኳኩሎ መሰለ እንዴ አዎ ከተኳኳለ በጭቃ ሊሆን ይችላል ከነጭቃው ገባ ሶና ማጃከ ለዛውም ስላስቸኮሏቸው ይላል ምን ይዘው እንደሚወጡ እንኳን ሳያቁ ነው የወጡት ሊጥ ያቦካለ ሳይጋግረው ወጣ ልብስ አጥቦ ሳይአስጥቶ ሳይመልስ ደርቆ ካውያ ሳይተኩሰው ወጣ ይሄ የደነገጠ ህዝብ በምድረ በዳ ግን ሞገስን አገኘ ራማሳዳዳ ዛሬ እናገርባል ዛሬ በምድረ በዳ ላይ ሞገስ ይወድቅባል ኃይል ይወድቅባል ሰራዊት አለ ሆይ በምድረ በዳ ሞገስ ባንተ ላይ ይሆነ ጀንግጣ አይደለም ተወጣው በታላቅ ፌቨር በታላቅ ማጃራ በታላቅ ሞገስ ዛሬ ተወጣለ ትበዘብዛለ ወንድሜ ጾም ጸሎት ያዝና ሞገስ ጠይቅ ማኪና ሰተደ ዝም ብላ ትንከራተት አትዙር ሞገስ በል ፌቨር በል ውበት በል ቁንጅና በል የሰማይ ሞገስ በል ዘመን ያጥራል ያን ጊዜ የመዝገራተ ዘመን የመንከራተ ዘመን ያን ጊዜ ያጥራል የመመላለስ ዘመን ያን ጊዜ ያጥራል ሃ ቁጥር ማቲካ አዎ የሰማይ ሚስጥር ልክ ነሽ ይሄ ሚስጥር ነው ላንዳን ሰማይ ካልገባ ይገባ ሶማሪና ማሽ ለፕራዛንካ በሄድ ሊዳት በለኝ እንዴ ሊዳት በለኝ አመላለሰኝ እኮ አትበለኝ ሞገስ ተጭነህ ሂዳልኩ ዛሬ ሻካቲራ ባሳ እሳራ ባጃ ግብጻውያኖችም ይላል እያወለቁ ሰጧቸው ይላል ትላንት ባሪያ አንቺ ባሪያ አንቺ ባሪያ ደሞ መጣሽ የለም ሞገስ ሲመጣ ስምን ይቀይረዋል የትላንትና ተግባረን ይቀይረዋል እያወቁት ከብዳለ እያወቁት ገስፋለ እያወቁት ተልቃለ ፌቨር ስሙኝ ነገ የሚል አመላላሽ መንፈስ ነገ ምንም በማጠቀው ዘካራባሽ ሲቻለው ደሃን አትጠይቀው ደሃናውና ነገር ያለው የለውምና ሞጅ ዛሬ ምናወራው እያለው ነገ የሚለኝ ሻካራባሳ ስካሜን ብሎ አንድ ሃሌሉያ ይሄ ፖቴንሻል አለው የማብራት ፖቴንሻል አለው መብራት ነው የሚባለው ሃሌሉያ ዛጋይ ጀስጫ ነው ሊያበራልኝ ይገባል ነገ ሊለኛ ይገባል የሰቀልኩት ፖቴንሻሉን አመኘኝ ነው እዛጋ ባንጠለጠልኩት 60 ባንጠለጠልኩት 120 ባንጠለጠልኩት ፓውዛ 1000 ዋት ልክ ሊያበራልኝ ግድ ነው
ግድ ነው እያለው ቢከለክለኝ ግን ችግር ነው ዛሬ የምናገርብ እሱ ነው ማብራት እየቻለ ያላበራለ መስጠት እየቻለ ያልሰጠ አቅሙን የከለከለ ጉልበቱን የከለከለ ኃይሉን የከለከለ ሰጠህ የመጨረሻ የመጨረሻ ዞቤ ላፓስ ማጃራባስ ይወለ አጠገብ ያለው ልንገረው መፍቴ ልንገረ በለው መፍቴ ልንገረ በለዋን እግዚአብሔርን ከጎን ማድረግ ነው በለዋን ፕሬዘንሱን ተጭኖ መውጣት ነው በለው አንዴ ሻካራሳካ ራዲ ተቀባብቶ ብቻ ሳይሆን በለው አዛካራዲ ላፓስ አንጁ ካራማሳ ብሎ ህልውናውን ይዞ መውጣት ነው ክብሩን ይዞ መውጣት ነው ኃይሉን ይዞ መውጣት ነው መንፈሱን ይዞ መውጣት ነው ዛሬ ይሄ መንፈስ ያርፍባል አንተ ጥላቢስ አይደለም ሞገስ ያለ ሰው ነህ ሞገስ ያለ ሰው ነህ አያንከራተቶም አያንከራተቶም አያመላልሱህም አትመላለስም የኔ ነገር 3 አመቱ ነው ዛሬ ወደ 3 ቀን አሳጠርኩት አሳጠርኩት አንድ ነገር አጠረ አልገባም በቃ አንድ ነገር አጠረ አንተም ኤክስፔክት ያደረገው የዛሬ 10 ቀን ነው በሁለት ቀን አለቀ በሁለት ቀን አለቀ አንተ ራስህ ኤክስፔክት ያደረከው 30 ቀን ነው በሶስት ቀን አለቀ አለቀ አጠረ ቹኖ ሙዚካ ለፕራዲናማስ ረብራዲላባስ ሃሌሉያ ኢየሱስ ጌታን እነ ጴጥሮስ አሳ ለጠምዶ ሄደው ውሃ ያለበት አሳ አሳውን ከለከላቸው ነፈጋቸው ነፈጋቸው ዋው አሳ ያለው ውሃ አልሰጠም አለ አሳ አልሰጠም አለ ጆ በዚህ ቢሉት በዚህ ቢሉት በዚህ ቢሉት የመጨረሻ ኢየሱስን ይዘውበት መጡ ማካራባጃ ጴጥሮስ እንደዚህ አለ ጌታ እኮ ነው አለ ራባጃ ራባስ ኢየሱስ ሲመጣ አሳ ከያለበት አሳ ከያለበት እየተጠራረገ እየተጠራረገ እየተጠራራ ቅድም ጴጥሮስ ነው የጠራ አሁን ፈጣሪ እየጠራ ነው አለው ኢየሱስ መጣው አለው አንዱ አሳ እየመጣች ጠለቅ አንዱ አሳ ለአንዱ አሳ እየነገረ አራ አሳ በዛ ዛሬ እናገራለሁ የሆነ ውሃ የከለከለውን ይሰጣል የነፈገውን ይሰጣል እያለው ያለውን የከለከለው ይሰጣል ዞር በልና አትከለከልም በለዋ ያላባራባስ አትከለከልም በለዋ እንዴ ፌቨር መጥቷል በለዋ እንዴ እግዚአብሔር ያወራኝንም አወራው ለየት ያለ ፌቨር መጥቷል ለየት ያለ ሞገስ መጥቷል ለየት ያለ ሞገስ መጣ ይለኛል ለየት ያለ ፌቨር መጣ ይለኛል አራሲላ ብራጃ ሃሌሉያ ሃሌሉያ ነገ ተመለስ የማያስብል ከነገ ወዲያ የማያስብል የዛሬ ሳምንት የማያስብል ቀጠሮ የማያስረዘም ወደቀበ ምን ወደቀበ